በሞጣ ከተማ አስተዳደር የሚገኙ 3 ወድማማቾች ካንዳ ጎታቸው ጋር በመሆን የትነግ የሽብር ቡድንን ለመደምሰስና ለሀገር ለዋላይነት መከበር የሀገር መከላከያ ሰራዊትን ተቀላቀሉ። የምስራቅ ጎጃም ዞን ወጣቶች የሀገራችንን ለዋላይነት ለማስከበር በከፍተኛ ወኔ የሀገር መከላከያን እየተቀላቀሉ መሆኑን የዞኑ የህዝብ ሰላምና ደህንነት መምሪያ አስታውቋል። መረጃው የዞኑ የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። እስማኤል አህመድ ያቀርባል። አባሮ ማይለቀው የምድር ባውር ያባታንግላሽ ገር የታመነው ወር በምስራቅ ጎጃም ዞን በሞጣ ከተማ አስተዳደር 3 ወንድማማቾች ካጎታቸው ጋር በመሆን ግፈኛውን የትነግ ቡድን እስከመጨረሻው ድረስ ለመደምሰስ የሀገራቸው ለዋላዊነት ለማስከበር የሀገር መከላከያን መቀላቀላቸውን ይገልጻሉ። እነዚህ ወንድሞቻ ናቸው። ይሄ ያጎታችን ነው። እኛው እንግዲህ ያገር ጉዳይ ነውና በቃ ሀገራችን ደን በቃ አገራችንን አገራችን ሲወረራውንም በቃ ነገ ምንነው ነገ ምን ሰማው በቴሌቪዥን በሁሉም ነገር ምን ሰማው በቃ ነገ ስለሚደርስብን በቃ መዳለብን ብለን ነው ተነስተን የመጣ። ለምን ድስ እንደዚህ ይደረጋል? እነሱ ለ27 አመት ሲበድሉ ኑሮ አሁንም ምን በድል በሚል የተነሳ እኛ ልካዊ በቃ የተነሳንበት ወንድሞቻችን ወገኖቻችን እየተደፈሩ እየተገደሉ እየታረዱ ሀብት ንብረት እየተዘረፈ ስለሆነ ነገ ስኛ ዘንድ ስለሚመጡ አሁኑኑ መዳለብን ብለን አስበን የተነሳን መሆኑን ነው የምገልጽ። ለ27 አመታት አማራውና ኢትዮጵያን ሲጨቁን የኖረውን የህዋት ቡድን ለመደምሰስ ወደ መከላከያ የተቀላቀሉ ወጣቶች ህዝብን በግፍ የሚገርለውንና የህዝብን ሀብት የሚዘርፈውን የህዋት ቡድን ለመደምሰስ ሁሉም ወጣት መነሳሳት እንዳለበት ማሳስበዋል። እንዳላመው ተስፋ ሰሞን ይባላል። ያውን የምናገረው አንድ ቢኖረኝ ያው ወጣቱ በንቅስ ወጥቶ ማንኛውም ሰልጥኖ በቃ አገሩ እንዲጣብቅ ነው የምለው መልእክቴ ማለት ነው። ማንኛውም የኛ አሸባሪ ትነግ ቡድን መደምሰስ አለበት ነው ማለት ሲከተል ደግሞ ሁለተኛ ደግሞ እህቶቻችን ደግሞ ነፍስ የማያውቁትና የማያውቁትኝ እርጉዞች እንደዚህ እየታረዱ እየተደፈሩ እህቶቻችን ደግሞ ዝም ብለን ማየት የለብንም። ወንድ ልጅ ሆነን እንኳንኛ ሴቶችም እየመጡ ነው። ስለዚህ እኔ ወንድሞቼን በዛ ምክንያት ነው እንድ ብለን የመጣን ሁላችን። ወጣቶች የሀገራቸውን ለዋላዊነት ለማስከበር በከፍተኛው እኔ ወላጆቻቸው መርቀው እየሸኙአቸው መሆኑን የገለጹት የምስራቅ ጎጃም ዞን የሰላምና የህዝብ ደህንነት መምሪያ ምክትል ኃላፊ አቶ አበበ ጌታነህ ሀገር ሰላም ሳይሆን ልማት ስለማይኖር ሀገራችንን ለመበተን እየጣረ የሚገኛውን ጠላት ለመደምሰስ እርሜው ለመከላከያ የደረሰ ወጣት ሁሉ ይህን አደረጃጀት እንዲቀላቀል መልእክታቸውንም አስተላልፈዋል። የዞናችን ወጣት የዞናችን ማህበረሰብ ልጆቹን ሳይቀር መርቆ እየላከ ያለበት ሁኔታ ነው ያለውና አሁንም ቢሆን ቀጣይ ወጣቱ በዚህ ልክ እየተነሳሳ አገሩን ለማስከበር ከፍተኛ ተነሳሽነት ያለው ነው። ወላጆችም ቢሆን በሁሉም አካባቢ ልጆቹን እየመረቀ ወደ መከላከያ ሰራዊት እንዲቀላቀሉ ያደረገ ያለበት ሁኔታ ነው ያለ እና አሁን ህዝባችን በከፍተኛ ሁኔታ ያገሩን ለላይነት ለማስከበር ከፍተኛ ጥረት ያደረገ ያለበት ሁኔታ ነው ያለው። ማንኛውም ወጣት አሁን ባለበት ነባራዊ ሁኔታ ያገሩን ዳር ድንበር ማስከበር አለበት በያስባለው። ይሄ ካልሆነ ተምሮ ሌላ ደረጃ መድረስ አይችልም ወይም አርሶ ሌላ ደረጃ መድረስ አይችልም ነግዶም ሌላ ደረጃ ሊደርስ አይችልም። ማንኛውም ስራ ባገር ላይ ነውና አባሮ ማይለቀው የምድር ባውር ያባታንግላሽ ገር